ሰላም ሰላም፣ ጤና ይስጥልኝ ውድ ዲጂታል ወርልድ ተከታታዮች፣ በእያላችሁ በሰላማችሁ ይዛ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ጂኦግራፊ ኦፍ ኢትዮጵያ ኤንድ ዘ ሆን ቻፕተር ፎር ፓርት ፎር ወይም ደግሞ የመጨረሻ ቪዲዮ ልንለው እንችላለን። እሱን ይዤላችሁ መጥቻለሁ። ስለዚህ ዛሬ አብረን እናያለን ማለት ነው። ስለዚህ ለቻናላችን አዲስ ከሆኑ ደግሞ ሳብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ፣ ሳብስክራይብ ያደረጋችሁ ልጆች ደግሞ እናመሰግናለን። እንግዲህ ቪዲዮዎቹ ስትጀምሩ ላይክ በማድረግ ይሆንላለሁ። አሁን ቀጥታ ቪዲዮአችንን እንጀምራለን። ቻፕተር 4.4 ዋተር ሪሶርስስ ፖቴንሻል ሴንድ ዲቨሎፕመንት ኢን ኢትዮጵያ። አሁን በዚህ ቶፒክ ላይ የምናየው በኢትዮጵያ ውስጥ ያሉ የውሃ አካላት ያላቸው ለኃይል ማመንጫነት ስንጠቀም ያላቸው ጥቅምና እድገታቸው የሚለውን እናያለን ማለት ነው። ስለዚህ ዘ ፖቴንሻል ኦፍ ኤክስፕሎይታብል ዋተር ኢን ኢትዮጵያ ኢዝ ሂውጅ። አሁን ኢትዮጵያ ውስጥ ያለ የውሃ ምንድነው የውሃ አካላት ወይም ለኃይል ምንጭ የምንጠቀምባቸው የውሃ አካላት በጣም ብዙ ናቸው። በጣም ብዙ የውሃ አካላት አሉ። ኢዝ ሂውጅ፣ ሂውጅ ሚንስ ላርጅ ማለት ነው። ኢን ወይም ደግሞ ኢን ላርጅ አማውንት ኦፍ ማለት ነው። ያ ማለት በጣም ብዙ ቁጥር ያለው ማለት ነው። በምን በቢሊየን ሜትር ኪዩብ ሲለካ ማለት ነው። ዘ ፖቴንሻል ኦፍ ኤክስፕሎይታብል ዋተር ኢን ኢትዮጵያ ኢዝ ሂውጅ ሶ ዋይ ኢዝ ዮር አግሪካልቸር ስቲል ሬን ፌድ ይላል። አሁን ኢትዮጵያ ውስጥ ያለው የውሃ ሪሶርስ በጣም ብዙ ነው እና ግን ለምንድን ነው የግብርና ምርታ አሁን ግብርናችን እስካሁን ድረስ በዝናብ ላይ ብቻ የተመሰረተው ለምንድን ነው ይላል። አሁን ምን ምን አይነት ችግሮች የሆኑ ይሆን የሚለውን ለማየት ይጠበቅብናል ማለት ነው። ከዛ ሁለተኛ ደግሞ what do you think are reasons that diminish the rebalance of Ethiopian rivers for transportation ይላል። እና እንደገና ደግሞ ኢትዮጵያ ውስጥ ብዙ ወንዞች አሉ፣ ነገር ግን ለትራንስፖርቴሽን የማያገለግሉበት ምክንያትስ ወይም ለትራንስፖርት አገልግሎት ምቹ ያልሆኑበት ምክንያትስ ምንድን ነው ይላል። ወይም ደግሞ አገልግሎታቸው የቀነሰበት ምክንያትስ ምንድን ነው ይላል። አሁን ጥያቄዎቹን በደንብ እያያቸው እዛው ሞጁሉ ላይ ነው እንዳለው ዳይሬክት የወሰድኩት፣ ምንም የቀነስኩት የጨመርኩት ነገር የለም። እዛው ፓወርፖይንት እንዳይመስላችሁ ለማለት ነው። ስለዚህ ዘ ኢኖሮሞስ ዋተር ሪሶርስስ ፖቴንሻል ኦፍ ኢትዮጵያ ኢዝ አንደር ዩቲላይዝድ። እሺ አሁን ኢትዮጵያ ውስጥ ያለው ምንድነው የውሃ ምንጭ ወይም የውሃ ሪሶርስ ፖቴንሻሉ ለምን አይውልም? ለተለያየ ምንድነው ለምርት ምናምን ለግብርና ሊሆን ይችላል፣ ለትራንስፖርቴሽን ሊሆን ይችላል፣ ሌላም ለኃይል ማመንጫ ሊሆን ይችላል። ለእነዚህ አይነት ጥቅሞች አይውልም። ዲዩ ቱ ሶ ማኒ ፋክተርስ። ምክንያቱስ ምንድነው ሲባል የመጀመሪያ ልንጠቅሰው የምንችለው ሃውኤቨር ዜር አር ፕለንቲስ ኦፍ opportunities that can transform their resources into our collective social and economic needs ይላል። አሁን ይህም የሆነበት ምክንያት በጣም ብዙ ምናሉ ተፈጥሯዊ ምክንያቶች አሉ። ስለዚህ እነሱ ተፈጥሯዊ ምክንያቶችስ ምን ምን ይሆናሉ የሚለውን አሁን እናያቸዋለን ማለት ነው። However, there are plenty of opportunities that can transform the resources into our collective social and economic needs. ስለዚህ እነዚህ ችግሮች ቢኖሩም ሁሉ ግን የውሃ አካላትን ወይም የውሃ ምንጮችን እንደ ኃይል ማመንጫ በመጠቀም ለተለያዩ ፐርፐስ ልናውላቸው እንችላለን። ዘ ፎሎዊንግ አር ሰም ኦፍ ዘ ፖቴንሻል ዲቨሎፕመንት ዩዝስ ኦፍ ዋተር ሪሶርስ ኦፍ ኢትዮጵያ። ዘ ፈርስት ዋን ሃይድሮ ኤሌክትሪክ ፖቴንሻል። አሁን ኢትዮጵያ ውስጥ የሚገኙ ዋና ዋና ወንዞችም ሊሆኑ ይችላሉ፣ ሀይቆችም ሊሆኑ ይችላሉ ለምንድን ይጠቀማሉ? አንደኛ ሃይድሮ ኤሌክትሪክ ፖቴንሻል የኤሌክትሪክ ኃይል ለማመንጨት አንድ ሃይድሮ ኤሌክትሪክ ፖቴንሻል። ሁለተኛ ኢሪጌሽን ኤንድ ትራንስፖርቴሽን ለመስኖ ስራና ለትራንስፖርት ያገለግላሉ። እንደገና ፊሽንግ ኤንድ ባት ሪክሬሽን፣ ለምሳሌ እነዚህ ሀይቆች ምናምን ትልልቅ ወንዞች ከአካባቢ ስትሄዱ ደግሞ ለምን ያገለግላሉ? ለአሳ ምርትና ለመዝናኛ። ሪክሬሽን ማለት ለመዝናኛ ማለት ነው። ስለዚህ አንድ በአንድ እነዚህን ኮንሰፕቶች ምን ማለት ናቸው የሚለውን ሃይድሮ ኤሌክትሪክ ፖቴንሻል፣ ኢሪጌሽን ኤንድ ትራንስፖርቴሽን፣ ፊሽንግ ሪክሬሽን የሚሉትን አንድ በአንድ እናያለን ማለት ነው። ዋተር ሪሶርስ ፖቴንሻል ፎር ዩዚንግ ሃይድሮ ኤሌክትሪክ ፖቴንሻል የሚለውን ስናይ ኢትዮጵያን ሪቨርስ ሀብ ኤ ቬሪ ሃይ ፖቴንሻል ፎር ዋት ጀነሬቲንግ ኤሌክትሪክሲቲ። አሁን የኢትዮጵያ ወንዞች የኤሌክትሪክ ኃይል ለማመንጨት በጣም ምንድን ናቸው ማለት ብዙ የኤሌክትሪክ ኃይል ያመነጫሉ። ኢትዮጵያን ሪቨርስ ሀብ ቬሪ ሃይ ፖቴንሻል ፎር ጀነሬቲንግ ኤሌክትሪሲቲ። አሁን የኢትዮጵያ ወንዞች ትልልቅ ወንዞች ለምሳሌ እንደነ አባይ፣ ባሮ፣ አኮቦ፣ ዋቢሸበሌ፣ ገናሌ፣ ሌላም በጣም ብዙ ወንዞች በዚህ ቻፕተር ያየናቸው ወንዞች ሁሉ
የኤሌክትሪክ ኃይል ለማመንጨት ትልቅ ጉልበት አላቸው ግን በትክክል እየተጠቀምነው ነው ወይ እሱ ሌላ ጥያቄ ነው the exploitable potential of hydroelectric power is estimated at about 45000 megawatts ይላል አሁን ኢትዮጵያ ውስጥ ያሉ ወንዞችን በትክክል ከተጠቀምናቸው 45000 ሜጋዋት ያክል ኤሌክትሪክ ኃይል የማመንጨት ጉልበት አላቸው ተብሎ ይታሰባል the exploitable potential of hydroelectric power is estimated at about 45000 megawatts yes the first hydroelectric power generation plant was installed on Akaki River Abba Samuel in 1932 እሺ በጣም አሪፍ ይሄ ኤክሰፕሽናል ነው ለመጀመሪያ ጊዜ የኢትዮጵያ ውስጥ የኤሌክትሪክ ኃይል ለማመንጨት የተገነባው እንትን ማለት የኤሌክትሪክ ኃይል ለማመንጨት ምንድነው የሆነ የተገነባ እንትን አለ ከየት ነው ከአቃቂ ሪቨር መቼ ነበር ወይም አባ ሳሙኤል ይባላል በ1932 ስለዚህ ለመጀመሪያ ጊዜ የኤሌክትሪክ ኃይል ለማመንጨት ጥቅም ላይ የዋለው የማን ወንዝ ነበር ነው ባጭሩ ያቃቂ ወንዝ ነበር መቼ ነበር እንትን የተሰራው ሃይድሮ ኤሌክትሪክ ፓወር ጀነሬሽን ፕላንቱ በ1932 እሺ ካረንትሊ ማኒ ሃይድሮ ኤሌክትሪክ ፓወር ዳምፕስ አር ዳምፕስ ማለት ግድም ማለት በአሁኑ ሰዓት ብዙ የኤሌክትሪክ ኃይል የሚያመነጩ ግድቦች እያሉ ነው እየተሰሩ ነው አር ኦፕሬቲንግ ኤንድ many others are under construction to realize what Ethiopia's ambitious energy goals are currently በአሁኑ ሰዓት ብዙ ምንድነው የኤሌክትሪክ ኃይል የኤሌክትሪክ ፓወር ለማመንጨት ብዙ ግድቦች ምን ብለዋል ተሰርተዋል ኢትዮጵያ ውስጥ ማለት ነው ገና እየተሰሩ ያሉ ያላለቁም አሉ ይሄ እንደምሳሌ እንደ ግራንድ ኢትዮጵያን ሪሰንስ ዳምፕ ምንለው GERD የኢትዮጵያ ታላቁ ህዳሴ ግድብ ምንለው ገና እየተሰራ ነው አላለቀ ይሄ ሁሉ የሚደረገው ግን ምን ለማድረግ ነው ኢትዮጵያ የምንድነው የኢነርጂ ትልቅ የምን አላት የሃይድሮኤሌክትሪክ ፓወርን የማመንጨት ትልቅ አቅምም አላት ፍላጎቱም አላት ስለዚህ ይህን ፍላጎቷን ምን ለማድረግ ይህን ፍላጎቷን ለማሳካት ምንድነው የተለያዩ ግድቦች እየተሰሩ ነው ተሰርተዋልም አሁንም ወደፊትም ይሰራሉ ስለዚህ አሁን እየተሰራ ያለው ግራንድ ኢትዮጵያን ሪሰንስ ዳምፕ እሱን መጥቀስ ይቻላል ነው ኢዝ ዘ ካንትሪስ ላርጀስት ዳምፕ ኢትዮጵያ ውስጥ ከተገነቡት አሁን በመገንባት ላይ ቢኖርም ኢትዮጵያ ውስጥ ከተገነቡት ትልቁ ግድቦች በጣም ትልቁ በአፍሪካ ደረጃም ተወዳዳሪ የሚሆነው ማን ነው የአባይ ግድብ ማለት ነው የታላቁ ህዳሴ ግድብ ምንለው አንደር ኮንስትራክሽን ምን እያለ ነው ገና እየተሰራ ነው አንደር ኮንስትራክሽን ሚንስ ዋት አላለቀም ገና እየተሰራ ነው ስለዚህ ኤሚንግ ቱ ጀነሬት ግን ግድቡ ሲያልቀ ግን ምንድነው ጎል የተደረገው 64000 ሜጋዋት ያመነጫል ተብሎ ነው እንግዲህ የአባይ ግድብ ወይም ታላቁ ህዳሴ ግድብ ሲያልቅ 6400 ሜጋዋት ዋትስ ውሃ እንትን የኤሌክትሪክ ኃይል ያመነጫል ተብሎ ይታሰባል ነው እንግዲህ 45000 ሜጋዋት የኢስቲሜት ተደርጎ የተቀመጠውን እሱን አሳምሽል ለመድረስ ገና ብዙ ይቀራናል ግን የተወሰነ ፐርሰንቱን ያባይ ግድብ ራሱ ይዝልናል ተብሎ ይታሰባል ማለት ነው እሺ ካረንትሊ ኢትዮጵያ ኢዝ አድሚኒስተሪንግ 14 ሃይድሮኤሌክትሪክ ፓወር ፕላንትስ ኮንስትራክትድ ኦን አሁን በአሁኑ ሰዓት ኢትዮጵያ ስንት የኤሌክትሪክ ኃይል የሚያመነጩ 14 ሃይድሮኤሌክትሪክ ፓወር ፕላንት አላት ወይም 14 ሃይድሮኤሌክትሪክ ፓወር ለማመንጨት የተሰሩ የተለያዩ እንትኖች አሉ እንትን ግድቦች ሊሆን ይችላሉ ብቻ ፓወር ፕላንት ኤሌክትሪክ ኃይል ማመንጫ ኮንስትራክሽኖች አሉ ለምሳሌ ኮንስትራክት የተደረጉበት ቦታ ሌክ አባ ሳሙኤል ለምሳሌ አቃቂ ወንዝ አካባቢ ቅድም ያየ ነው ማለት ነው ቆቃ ይሄ አባ ሳሙኤል የምንለው በ1932 ለመጀመሪያ ጊዜ ኢትዮጵያ ውስጥ የሃይድሮ ኤሌክትሪክ ፓወርን ለማመንጨት የተሰራው ግድብ እንደማመሽ ቆቃ አለ ከዛ ጢስ አባይ ላይ አሁንም አለ እንደገና አዋሽ መቁጠር ትችላላችሁ 14 ናቸው ተብለናል 1 2 3 4 እሺ ከዛ መልካ ወቀና አለ ሶር አለ ፊንጫ ጊቤ ኦር ኦሞ ወንዝ ላይ የተገነባ የጊቤ ግድብ አለ ታና ሶሪ ታና በለስ እሺ ተከዚህ
generating close to 4000 megawatts of energy. አያችሁት እንግዲህ እነዚህ 14ቱ ተሰብስበው ያባይ ግድብን አሁን እየተገነባ ያለውን ያባይ ግድብ የሚያመነጨውን ሜጋዋት ያክል እንኳን ስካውን አላመነጩም ማለት ነው። ስለዚህ ብዙ የውሃ ሪሶርስ አለ። የምናገኘው ሃይድሮ ኤሌክትሪክ ፓወር ግን ምንድነው በጣም የወረደ ነው ማለት ነው። ኢስቲሜሽናችንን እንኳን ምንድነው ይሄ በይሄንን ያክል ጎል እዚህ አሁን ካለን የውሃ ሪሶርስ አንፃር 45000 ሜጋዋት ኤሌክትሪክ ፓወር ማመንጨት እንችላለን ብለን አስቀምጠን እንኳን ከዛው ገና አልደረስንም ማለት ነው። ስለዚህ 14ቱ ተደምረው እንኳን አሁን እየተገነባ ያለውን የታላቁ የህዳሴ ግድብ ሊያመነጭ የታሰበውን ያክል እንኳን እስካሁን ምን አላደረግንም ማለት ነው። የሃይድሮ ኤሌክትሪክ ፓወር አላገኘንም ነበር ነው። ግን አሁን የምትይዙት ኢትዮጵያ እስካሁን ድረስ 14 ሃይድሮ ኤሌክትሪክ ፓወር ፕላንትን ኮንስትራክት አድርጋ እየተጠቀመች ወይም ሰርታ ለጥቅም ላይ አውላለች ማለት ነው። አሁንም ጥቅም ላይ ይውላሉ እየሰሩም ይገኛሉ ነው። 14 ናቸው እነሱን በደንብ ለመያዝ መሞከር ነው። ግን የ14ቶቹ ቶታል የሚያመነጩት ሃይድሮ ኤሌክትሪክ ፓወር ግን ስንት ነው? 4000 ሜጋዋት ነው የሚለውን ኮንሰፕት መያዝ ይጠበቅባቸዋል ማለት ነው። ቢሳይድስ ዘ ዶሜስቲክ ዩዝ ኦፍ ጀነሬትድ ኤሌክትሪክሲቲ ዘ ካንትሪ ኢዝ ኤክስፖርቲንግ ኤሌክትሪክሲቲ ቱ ዘ ኔቦሪንግ ካንትሪ ይላል። እንግዲህ ኢትዮጵያ ሀገር ውስጥ ያለውን የኤሌክትሪክ ኃይል ማለት ሀገር ውስጥ ያለውን የኤሌክትሪክ ፍጆታም አልፎ ከኤሌክትሪክ ፍጆታ አልፎ ለሌሎች የጎረቤት ሀገራትም ኤሌክትሪክ ጉልበት ትሸጣለች ነው የሚል። ይሄ አሁን ትንሽ አወዛጋቢ የሆነ ነገር ነው። ምክንያቱም አብዛኛው የኢትዮጵያ ማህበረሰብ ገና የኤሌክትሪክ ጉልበት አላገኘም። ግን ምንድነው ለጎረቤት ሀገራት ግን ምን እንላለን? ኤሌክትሪክ ሃይድሮ ኤሌክትሪክ ፓወር በሃይድሮ ኤሌክትሪክ ፓወር ፕላንት ኢንስታሌሽን አማካኝነት ኤሌክትሪክሲቲን በማምረት ሌሎች ጎረቤት ሀገራት ግን እንሸጣለን ነው። እንግዲህ ይሄ ብዙ ምርምር የሚጠይቀው ያው እናንተም ታውቁታላችሁ ብዬ አስባለሁ። አብዛኛው የሀገራችን ህዝብ በተለይ የገጠሩ ማህበረሰብ ገና መብራት አላገኘም፣ መንገድ አላገኘም። ግን የእነሱ ሳይሳካላቸው ያው እንግዲህ ለጎረቤት ሀገራት ደግሞ ለነ ሱዳን፣ ለነ ጅቡቲ እንዲሁም ለሌሎችም ሀገራት የኤሌክትሪክ ጉልበት እየሸጠን ነው ማለት ነው። እሺ ቢሳይድስ ዘ ዶሜስቲክ ዩዝ ኦፍ ዘ ጀነሬትድ ኤሌክትሪሲቲ ዘ ካንትሪ ኢዝ ኤክስፖርቲንግ ኤሌክትሪሲቲ ቱ ዘ ኔቦሪንግ ካንትሪስ። እሺ ዘ ሜጀር ፕሮብለም ሪሌትድ ቱ ዘ ዩዝ ኦፍ ኢትዮጵያን ሪቨርስ ፎር ዘ ጀነሬሽን ኦፍ ሃይድሮ ኤሌክትሪክ ፓወር ኢዝ። አሁን የኢትዮጵያ ወንዞችን ለሃይድሮ ኤሌክትሪክ ፓወር በትክክል ለመጠቀም የሚያግዱ ነገሮች አሉ። ወይም ዘ ሜጀር ፕሮብለምስ ሚንስ ምን ማለት ነው? ዘ ሜን ድራውባክስ ወይም ደግሞ ዘ ሜን ኦብስታክልስ ልትሏቸው ትችላላችሁ። ብዙ መግለጫ ሊኖራቸው ይችላል። ዘ ሜጀር ፕሮብለምስ ሪሌትድ ቱ ዘ ዩዝ ኦፍ ኢትዮጵያን ሪቨርስ ፎር ዘ ጀነሬሽን ኦፍ ሃይድሮ ኤሌክትሪክ ፓወር ኢዝ። ሶስት ነገሮች ቢያንስ ዋና ዋና ተብሎ የሚጠቀሱ አሉ። ሶስት አራት ነገሮች ማለት የመጀመሪያው ሲዝናል ፍሎ ፍላክቹዌሽን። አሁን የዝናብ መጠኑ ምንድን ነው? ኢትዮጵያ ውስጥ ያለ ዝናብ ምንድን ነው? ሲዝናል ነው ማለት ምን ማለት ነው? በክረምትና በበጋ የሚዘንበው የዝናብ መጠን ምን ይላል? ይለያያል። ፍላክቹዌሽን ነው ሲጀመር። መጠኑን ራሱ በትክክል ለማወቅ ማን አይቻልም። ስለዚህ በሱ ምክንያት የወንዞች አወራረድ ራሱ ምንድን ነው? ልክ እንደ ዝናቡ መጠን ፍላክቹዌት ያደርጋል ማለት። ምክንያቱም ክረምት በጣም ብዙ ውሃ ሲወርድበት የቆየ ወንዝ በጋ ላይ ስትሄዱ ደረቅ ሆኖ ታገኙታላችሁ። ምንም ውሃ የማይወርድበት ነው ማለት ነው። ስለዚህ በዚህ ምክንያት እንዴት ነው አንድ ወንዝ ላይ የኤሌክትሪክ ኃይል ማመንጨት የሚቻለው የሚባለው ሲታሰብ ምንድነው አስቸጋሪ ይሆናል ማለት። ምክንያቱም መቼም ሃይድሮ ኤሌክትሪክ ፓወር ፕላንት ኢንስታል አድርገን እሱ ደግሞ ግዴታ ሁሌም ውሃ ስለሚያስፈልገው አመቱ ሙሉ ውሃ ማግኘት ስላለበት ይሄ ራሱ አንድ ችግር ነው ወይም ድሮባክ ነው ማለት ነው። ለምን ኢትዮጵያ ውስጥ ያሉ ወንዞችን ለሃይድሮ ኤሌክትሪክ ፓወር ማመንጫነት ለመጠቀም ማለት ነው። እሺ ሌላኛው ውስጥ ዘ ኢምፓክት ኦፍ ክላይሜት ቼንጅ። አሁን ደግሞ የአየር ንብረት ለውጥ ኢትዮጵያ ውስጥ በደንብ ይታያል። ለምን ቢባል እንግዲህ ሁሌም እንደምንለው አራት ወቅቶች አሉ። ለምሳሌ መኸር የምንለው በጋ፣ ከዛ ደግሞ ጸደይ ወይ በልግ የምንለው ከዛ ምን አለ ክረምት። በእነዚህ ወቅቶች ላይ ያለው የአየር ንብረት ምንድን ነው? በጣም ተለዋዋጭ ነው።
ሁሉም ኢትዮጵያን ይሄንን ነገር አንደርስታንድ የሚያደርገው ነው ማለት ከቦታ ቦታ ስትንቀሳቀሱ ምናምን ያየር ንብረቱ ይለያያል። ይሄ ራሱ የውሃው መጠን ለምሳሌ የሙቀት መጠን በጣም ከፍተኛ ከሆነ በትነት አማካኝነት ውሃው እንትን ወንዞች ላይ ያለው ውሃ ምን ይላል ይተነና ኢቫፖሬት ስለሚያደርግ የውሃ መጠኑ ምን ይላል ይቀንሳል ነው ኮንሰፕቱ። እሺ ዘ ቫሪያብል ሌላ እንደገና ደግሞ ሌላ ቫሪያብሊቲስ የተለያዩ ችግሮች ሊኖሩ ይችላሉ። ለምሳሌ የመሬት አቀማመጡን መጥቀስ ይቻላል። ሌላም ብዙ ምክንያቶች አሉ ማለት ነው። እናንተ ግን ዋና ዋናዎቹን ያዙ። ዘ ፈርስት ዋን ዘ ሲዝናል ፍሎ ፍላክቹዌሽን፣ ዘ ሰከንድ ዋን ዘ ኢምፓክት ኦፍ ክላይሜት ቼንጅ፣ ኤንድ ዘ ሰርድ ዋን ቫሪያብሊቲስ። ሌላኛው ደግሞ ዘ ሰቨራል ኢሮዥን ማለት የመሬት ሸርሸራ ስለሚካሄድ፣ ፍሮም ዘ ሃይላንድስ ኤንድ ሰድመንቴሽን ኤን ዘ ሪዘርቫየርስ ኢዝ ኦልሶ ክሪቲካል ፕሮብለም ፎር ሃይድሮ ኤሌክትሪክ ፓወር ጀነሬሽን። አሁን ለምሳሌ ይሄ ማለት ደግሞ ማለት የሆነ ወንዝ ላይ ሃይድሮ ኤሌክትሪክ ፓወር ጀነሬት የሚያደርግ ሲስተም አስቀምጠን ከዛ በሽርሸራ አማካኝነት ውሃው ከከፍተኛ ቦታ ላይ በጣም ብዙ ምንድን አፈር ይዞ ይመጣና ሪዘርቫየሩ አካባቢ ላይ ኤሌክትሪክ ኃይል እንዲያመነጭ ወይም ተርባይኑ እንዲያንቀሳቀስ ምናምን ያስቀምጥነው ሪዘርቫየር ይኖራል። ያ ማለት ምን ማለት ነው? ፖቴንሻል ኢነርጂውን ወደ ኬኔቲክ ኢነርጂ የሚቀይርልን ማለት ነው። ወይም ይቅርታ ኬኔቲክ ኢነርጂውን ወደ ኤሌክትሪካል ኢነርጂ እንዲቀይርልን የምናስቀምጠው ሪዘርቫየር አለ። ስለዚህ እሱን ሪዘርቫየር ምን ያደርገዋል? ከሪዘርቫየሩ አጠገብ ላይ አፈሩ እየመጣ ደለል ስለሚሰራ ምን በትክክል ፋንክሽን እንዳያደርግ ያደርገዋል ነው። ሰበራል ኢሮዥን ፍሮም ዘ ሃይላንድስ ኤንድ ሰድመንቴሽን ኢን ዘ ሪዘርቫየር ኢዝ ኦልሶ ክሪቲካል ፕሮብለም በጣም ክሪቲካል የሆነ ማለት ስፔሲፊክ የሆነ ችግር ማለት ፎር ሃይድሮ ኤሌክትሪክ ጀነሬሽን ላ። ስለዚህ እነዚህን አራት ኮንሰፕቶች እንዳትረሱ። አንደኛው ዘ ሲዝናል ፍሎ ፍላክቹዌሽን፣ ዘ ኢምፓክት ኦፍ ክላይሜት ቼንጅ ቫሪያብሊቲስ፣ ኤንድ ሰበራል ኢሮዥን ፍሮም ዘ ሃይላንድ ሴንድ ሰድሜንቴሽን ኢን ዘ ሪዘርቫየርስ ኢዝ ኦልሶ ክሪቲካል ፕሮብለም ኦር ሃይድሮ ኤሌክትሪክ ፓወር ጀነሬሽን የሚለውን መያዝ ግዴታ ነው ማለት ነው። በጣም ጥሩ። ኢሪጌሽን ኤንድ ትራንስፖርቴሽን። አሁንስ ኢትዮጵያ ላይ ያሉ ዋተር ሪሶርሶችን እንዴት ነው ለመስኖ ስራና ለትራንስፖርቴሽን የምንጠቀማቸው የሚለውን ስናይ ደግሞ ዘ ታይራንስ ኢን ኢትዮጵያ ኢዝ ሶ ረግድ። አሁን ኢትዮጵያ ውስጥ ያለ የመሬት አቀማመጥ ምንድን ነው? በጣም ወጣ ገባ የበዛበት ምንድን ነው? የሆነ አንድ ቦታ ላይ ስትሄዱ የሆነ ፕላቶ መሬት ታገኛላችሁ። የሆነ ቦታ ስትሄዱ ደግሞ የሆነ ታይራን የሆነ ረግድ የሆነ ቦታ ታገኛላችሁ። ስለዚህ እሱ ራሱ ምንድን ነው ለመስኖ ስራና በተለይ ለትራንስፖርቴሽን ጭራሽ አይመችም ማለት መስኖ ስራ ራሱ ከፍተኛ ቦታዎች ላይ ምንድን ነው የማይታሰብ ነገር ነው። ስለዚህ ዛት ኢት ሊሚትስ ዘ ዩዝ ኦፍ ኢትዮጵያን ሪቨርስ ፎር ቦዝ ዋት ኢሪጌሽንን ትራንስፖርቴሽን። ስለዚህ አሁን እነዚህ አሁን ያነሳን ዘ ታይራንስ ኢን ኢትዮጵያ ኢዝ ሶ ረግድ የመሬት አቀማመጡ ወጣ ገባ የበዛበት በመሆኑ ኢትዮጵያ ውስጥ ያሉ ወንዞችን ለመስኖ ስራና ለትራንስፖርቴሽን ጥቅም አስቸጋሪ ያደርጋቸዋል ነው የሚለን። በጣም ጥሩ። ኢን ዘ ሃይላንድስ በከፍተኛ ቦታዎች ላይ ይላል። ኢን ዘ ሃይላንድስ ስቴፕ ስሎፕስ ይህ ቀጥ ያሉ መሬቶች በቃ ምንድነው ሰማይ ጠቀስ ፎቅ የሚመስሉ ተራሮች ታገኛላችሁ። ሌላም ቦታዎች ማለት ኢንክላይንድ የሆነ ቦታ ታገኛላችሁ። እንደገና ደግሞ ራፒድስ ዋተርፎልስ የውሃ ፏፏቴ ኤንድ ናሮ ኤንድ ዲፕ ቫሊስ ኤንድ ጎርጅስ አር ኢምፖርታንት ኦብስታክልስ። አሁን ለምሳሌ በከፍተኛ ቦታ ላይ ስታዩ የወንዞች መውረጃ ላይ ስቴፕ ስሎፕስ ልታገኙ ትችላላችሁ። ራፒድስ ዋተር ፍሎ የውሃ ፏፏቴ ሊገኝ ይችላል። ናሮ ኤንድ ዲፕ ቫሊስ ኤንድ ጎርጅስ አር ኢምፖርታንት ኦብስታክልስ ፎር ዋት ኢሪጌሽን ኤንድ ትራንስፖርቴሽን። እሺ ቤዝድ ኦን ዘ ሎላንድስ በት ኦን ዘ ሎላንድስ። ነገር ግን ዝቅተኛ ቦታዎች ላይ ስናይ ደግሞ ዜር ዲማንድ ፎር ኢሪጌሽን ኢዝ ሃይ። ነገር ግን ዝቅተኛ ቦታዎች ላይ ግን የወንዞች ለመስኖ ስራ ያላቸው አስፈላጊነት ምንድን ነው? በጣም ከፍተኛ ነው። እሺ ሪጋርድለስ ኦፍ ኤግዚስቲንግ ፊዚዮግራፊክ ሴታፕስ። አሁን ምንድን ነው የፊዚዮግራፊክ ሴታፕ አለ። የተለያየ የመልክዓ ምድር አቀማመጥን ኮንሲደር ሳናደርግ ኢትዮጵያንስ ፖቴንሻል ኦፍ ኢሪጌሽን ኢዝ ኤስቲሜትድ ቱ ቢ 5.3 ሚሊዮን ሄክታርስ። እንግዲህ ይህንን ያክል ኦብስታክል አለ እያለን እንኳ የመስኖ ስራን በመጠቀም ብቻ 5.3 ሚሊዮን ሄክታር መሬትን በመስኖ መሸፈን ይቻላል ነው እንግዲህ ኤስቲሜሽን ነው። ይህ ማለት ኤስቲሜሽን ሲባል የአንድ ዓመት ብቻ አይደለም።
ኦልሞስት የአስር ዓመት የሀያ ዓመት የሰላሳ ዓመት ምናምን ዳታ ሰርተው ሊሆን ይችላል እንግዲህ ሞስት ፕሮባብል ይህን ነገር የሰሩት ማለት ነው። ስለዚህ ሪጋርድለስ ኦፍ ኤግዚስቲንግ ፊዚዮግራፊክ ሴታፕስ ቅድም የጠቀስናቸው ለምሳሌ በከፍተኛ ቦታዎች ላይ ያሉ ሴታፕ ስሎፖችን ስቴፕ ስሎፕስ፣ ራፒድስ፣ ዋተርፎልስ፣ ናሮ ኤንድ ዲፕ ቫሊስ፣ ጎርጅስ እነዚህ ሁሉ ቢኖሩም ሁሉ እንደገና ደግሞ ዘታይራን ኢንቴፒይዝ ረግድ ነው ብለን ብናወራም ሁሉ ግን ይህም ሁሉ ችግር ተቋቁመን ግን 5.3 ሚሊዮን ሄክታር መሬትን በመስኖ መሸፈን ይቻላል ይለናል። እንግዲህ እሺ ስንቀጥል ዘባሮ አኮቦ ኤንድ ዘገናል የዳዋ ሪቨር ሲስተምስ ሀብ ኤላል ኢሪጌሽን ፖቴንሻል ኮምፔርቱ ዛዘር ቤዝን ሲነል። እንግዲህ የባሮ አኮቦ እና የገናሌ ዳዋ ወንዞች እነዚህ ሁለት ወንዞች ባሮ አኮቦ እና ገናሌ ዳዋ እነዚህ ሁለት ወንዞች ምንድነው የመስኖ ስራ በከፍተኛ መጠን የሚካሄድባቸው ኢትዮጵያ ውስጥ የሚገኙ ወንዞች ናቸው ነው ዘ ፖቴንሻል ኮምፔርቱ ዛዘር ቤዝን። ለምሳሌ ከአባይ ከአዋሽ ከዋቢ ሸበሌ ከባሮ ከገናሌ ምናምን ጋር ስታወ ማለት ይቅርታ ከገናሌ ራሱ ነው ከሌሎችም አሁን ከጠቀስኳቸው ወንዞች ጋር ስታወዳደር ኮምፔሪን ኮንትራስት ስታደርጉ እነዚህ ሁለት ወንዞች ምንድነው በመስኖ ስራ ከፍተኛውን ድርሻ ይይዛሉ ነው። ያ ማለት ምን ማለት ነው? ከፍተኛ መስኖ የመስኖ ስራ ይከናወንባቸዋል ነው በወንዞቹ አጠገብ ለማለት ነው። እሺ ዲስፓይት ዘ አንታፕድ ኢሪጌሽን ፕራክቲስ ሞር ዛን 60% ኦፍ ዘ ኤሪያ አንደር ኢሪጌሽን ሶ ፋር ኢዝ ሎኬትድ ኢን ሪፍት ቫሊ ድሬኔጅ ሲስተም። እንግዲህ ከመስኖ ስራ አሁን በኢትዮጵያ ውስጥ ከሚከናወኑ የመስኖ ስራዎች ውስጥ ወደ 60% ያክል ከመቶ ፐርሰንት 60% ያክሉን የሚሸፍነው በየት አካባቢ የሚገኘው ነው ይለናል። በምንድን ነው በስምጥ ሸለቆዎች አካባቢ የሚገኘው ነው ይለናል። በጣም ጥሩ። እሺ ምንድነው ስለዚህ ወደ አሁን ለምሳሌ እንግዲህ 5.3 ሚሊዮን ሄክታር መሬት በመስኖ ስራ እንሸፈናለን ብለናል ላይ ኢትዮጵያ ውስጥ ቶታል ሲታሰብ። ከዚህ ውስጥ ግን ወደ 60% የሚሆነው የሚሸፈነው በየት ነው ወይም የሚገኘው በየት ነው? በሬፍት ቫሊ ድሬኔጅ ሲስተም አካባቢ ነው ማለት ነው። ወይም ምንድነው በስምጥ ሸለቆ ስርዓተ መትረጎች አካባቢ ነው የሚገኝ ማለት ነው። እሺ ምክንያቱም በዛው አካባቢ እንዳየነው የተለያዩ ሀይቆች፣ ትንንሽ ሀይቆች፣ ትልልቅ ሀይቆች ምናምን ይገኛሉ ብለናል አይደል? ስለዚህ በዛ ምክንያት ይህም ራሱ አንድ እንደ ምክንያት ሊሆን ይችላል ማለት ነው። እሺ አሁንም እንቀጥላለን። ስላልጨረስን ነው ኢሪጌሽን ኤንድ ትራንስፖርቴሽን ብዬ ድጋሚ እዚህ ጋር ያስቀመጡት ኤክሴፕት ፊው ማጆሪቲ ኦፍ ሃይድሮ ኤሌክትሪክ ሪዘርቫይርስ አር መልቲ ፐርፐስ ኤንድ አር ኤክስፔክትድ ቱ ኮንትሪቢዩት ፎር ኢሪጌሽን። አዎ እንግዲህ ከተወሰኑት በስተቀር ነው የሚለው ኤክሴፕት ፊው ከተወሰኑት በስተቀር ዘ ማጆሪቲ ኦፍ ሃይድሮ ኤሌክትሪክ ሪዘርቫይርስ አብዛኛዎቹ ሃይድሮ ኤሌክትሪክ ፓወር የሚያመነጩ ግድቦች ለማለት ነው አር መልቲ ፐርፐስ ኤንድ አር ኤክስፔክትድ ቱ ኮንትሪቢዩት ፎር ኢሪጌሽን። ቅድም የጠረቀስናቸው ኢትዮጵያ ውስጥ ወደ ኢትዮጵያ 14 ሃይድሮ ኤሌክትሪክ ፓወር ኢንስታሌሽንን ሰርታለች ብለናል። እነሱ እሱ ፐርፐዝ የነበረ ታስቦ የተሰራው ለምን ነበር? የኤሌክትሪክ ፓወር ለማመንጨት ነበር። ነገር ግን ከተወሰኑት በስተቀር ሌሎቹ አብዛኛዎቹ ለምን ያገለግላሉ? ለመስኖ ስራም አገልግሎት ላይ ይውላሉ ነው። በጣም አሪፍ። ዘ ማጆሪቲ ኦፍ ኢትዮጵያን ሪቨርስ አር ኖት ሱተብል ፎር ትራንስፖርቴሽን። አብዛኛዎቹ የኢትዮጵያ ወንዞች ለትራንስፖርት ምን አይደሉም? ምቹ አይደሉም። ማጆሪቲ ማለት አይቻልም ሲጀመር በብዛት እናንተም እኔም ብዙ ሰምተን አናውቅም። ኢትዮጵያ ውስጥ ያሉ ትልልቅ ወንዞች ለምሳሌ እንደ አባይ፣ ሌሎችም እነ ባሮ አኮቦ፣ ባሮ እንኳ ያገለግላል። ሌሎች ወንዞች እንዲሁ ለትራንስፖርት ያገለግላሉ የለም። እሱ ውሸት ነው አይሆንም። ምክንያቱም የመሬት አቀማመጡ ቅድም የጠቀስናቸው ኮንሰፕቶች ሙሉ ምንድነው ሀሳቡን ውድቅ ስለሚያደርጉብን ማለት ነው። ባሮ አት ኢትስ ላወር ኮርስ ኢዝ ዘ ኦንሊ ነቫጌብል ሪቨር ይላል። ኢትዮጵያ ውስጥ ካሉ ወንዞች እንግዲህ ከድሮ ጀምራችሁ ነው ኦልሞስት ሞስት ፕሮባብሊ ከአራተኛ ክፍል ምናምን ወይ እንዲያው ከስድስት ምናምን ጀምራችሁ የተማራችሁት ኮንሰፕት ነው። ኢትዮጵያ ውስጥ ከሚገኙ ወንዞች ውስጥ ለትራንስፖርት የሚያገለግለው ብቸኛው ወንዝ ማን ነው ከተባለ ማን ነው? የባሮ ወንዝ ነው ነው። ባሮ አት ኢትስ ላወር ኮርስ ኢዝ ዘ ኦንሊ ነቫጌብል ሪቨር። ኢትዮጵያ ውስጥ ከሚገኙ ወንዞች ብቸኛው ለትራንስፖርቴሽን የሚያገለግል ወንዝ ማን ነው? ባሮ ነው ማለት ነው። ኮምፓራቲቭሊ ኢትዮጵያን ሌክስ አር ማች ሲዩቸብል ፎር ትራንስፖርቴሽን ዛን ሪቨርስ። አሁን በአንጻራዊነት ይላል ስናነጻጽር፣ በአንጻራዊነት ይቅርታ። እሺ ቆይ እዚህ ጋር
እሺ በአንጻራዊነት ኮምፓራቲቭሊ ኢትዮጵያን ሪቨር ሌክስ አር እሺ ከእንትኑ ምንድነው ኮምፓራቲቭሊ ኢትዮጵያን ሌክስ አር ማች ሲውቸብል ፎር ዋት ትራንስፖርቴሽን ዛንኋት ሪቨርስ እንግዲህ ሁለቱን ስናወዳድር ኢትዮጵያ ውስጥ ያሉ ሀይቆችንና ወንዞቿን ስናወዳድር ከወንዞቹ ይልቅ ሀይቆቹ ለትራንስፖርቴሽን ሲስተም ምን ይላሉ ያገለግላሉ ነው። ለምሳሌ ብዙ መጥቀስ ይቻላል ትልቅ መታወቂያውን ለምሳሌ አሁን ለሪክሬሽን ምናምን ሄዳችሁ አይታችሁ ከሆነ ለመዝናነኛነት ምናምን ለምሳሌ እንትን ጣና ሄዳችሁ የምታውቁ ከሆነ ሐዋሳ ደግሞ ሐዋሳ ሀይቅ ወይም ፍቅር ሀይቅ የምንለው አካባቢ ሄዳችሁ የምታውቁ ልትኖሩ ትችላላችሁ። ሌሎችም አቢጃታ ሻላ ሀይቅ ዝዋይ ሌላ ሀይቅ እንኳን ትንሽ እሱ አነስ ያለም ስለሆነ አቅሙ ላይሆን ይችላል። እንደገና ደግሞ ወደ አርባ ምንጭ ምናምን አካባቢ ሄዳችሁ የምታውቁ ከሆነ እነዚህ ላይ ቢያንስ ለተወሰነ መጠን ለመዝናኛ እንኳን ቢሆን ለምን ያገለግላሉ? ለትራንስፖርቴሽን ያገለግላሉ ነው ማለት ነው። ወንዝ ግን እስካሁን ካወራናቸው ወንዞች ለትራንስፖርት የሚያገለግለው ወንዝ ማን ብቻ ነው? ባሮ ብቻ ነው። ስለዚህ ጠቅለል ስናደርግ ኮምፓራቲቭ ኢትዮጵያን ሌክስ አር ማች ሲውቸብል ፎር ትራንስፖርቴሽን ዛን ሪቨርስ። እሺ ሌክ፣ ጣና ኤንድ አባይ አር ሪሌቲቭሊ ዘ ሞስት ዩዝድ ፎር ትራንስፖርቴሽን ይላል። አዎ ቅድም እንዳወራ ነው የጣና ሀይቅ እና የአባያ ሀይቅ ለትራንስፖርቴሽን ከሚያገለግሉ ሀይቆች ውስጥ ይጠቀሳሉ ማለት ነው። ዋና ዋናዎቹ ማንና ማን ናቸው? ሌክ ጣና ኤንድ አባያ ሪሌቲቭሊ ዘ ሞስት ዩዝድ ፎር ትራንስፖርቴሽን። በጣም አሪፍ እየጨረሰ ነው። ፊሽንግ ኤንድ ሪክሬሽን ለአሳ ምርትና ለመዝናኛነት የሚያገለግሉ ወንዞች እና ሀይቆችን ደግሞ እናያለን ማለት ነው። ዘ ማጆሪቲ ኦፍ ኢትዮጵያን ሌክስ አር ሪችን ፊሽ። አብዛኛዎቹ የኢትዮጵያ ሀይቆች የምን ምርት አለባቸው? በሰፊው ይገኝበታል ወይም አሳ በቃ አሳ በሰፊው ይመረትበታል ነው። እሺ ወይም በአሳ ምርት የበለጸጉ ናቸው ወይም ሀብታም ናቸው ማለት ነው። በቃ ዘ ማጆሪቲ ኦፍ ኢትዮጵያ ሌክስ አር ሪች። ሪች ማለት ሀብታም ስለሆነ በምን በአሳ ምርት የተሻሉ ናቸው፣ ያደጉ ናቸው፣ የበለጸጉ ናቸው ማለት ትችላለች። ምኖቹ ሀይቆቹ ወንዞቹ አላል ሀይቆቹ። እሺ በጣም አሪፍ። ከረንትሊ ዘ አኑዋል ፕሮዳክሽን ኦፍ ፊሽ ኢዝ ኤስቲሜትድ ቱ ቢ 31.5000 ቶንስ ይላል። እንግዲህ የኢትዮጵያ ይላል አሁን ባለው መረጃ መሰረት የኢትዮጵያ አመታዊ የአሳ ምርቷ 31.5 ሳውዘንድ ቶን ምን ትላለች በየአመቱ ታምርታለች ነው። ያ ማለት ምን ማለት ነው? 31,500 ቶን ምን ይመረታል እንደማለት ነው። የአሳ ምርት ይመረታል። ያ ማለት አንድ ቶን ስንት ሺህ ኪሎ ግራም ነው? 1000 ኪሎ ግራም። በጣም ብዙ አሳ ምርት አለ ማለት። ስለዚህ ያው እንግዲህ እንዳለመታደል ሆኖ ለሁሉም ኢትዮጵያዊ የአሳ ምርት አይደርስም እንጂ፣ ስለዚህ ኢትዮጵያ ያላት የአሳ ምርት በጣም ጥሩ ነው። ስለዚህ ምንድነው ለኤክስፖርቴሽን ራሱ ትጠቀማለች ማለት ነው። በዚህ አይነት በጣም ብዙ ነው እንግዲህ 31,500 ሳውዘንድ ቶንስ ማለት በኪሎ ግራም ስትቀይሩት 31,500 ሲባዛ በአንድ ሺህ ስታረጉት ኦልሞስት ወደ ከሶስት ሚሊዮን በላይ አካባቢ ምናምን የተጠጋ ነገር ነው የሚሆነው እና በጣም ብዙ ነው ማለት ነው። እሺ ዘ ኤክስፕሎይቴብል ፖቴንሻል ኢዝ ሃውኤቨር ባይ ፋር ግሬተር ዛን ዘ ከረንት ፕሮዳክሽን ይላል። ዘ ኤክስፕሎይቴብል ፖቴንሻል ኢዝ ሃውኤቨር ባይ ፋር ግሬተር ዛን ዘ ከረንት ፕሮዳክሽን። እሺ ኤክስፕሎይቴብል ፊሽ ፖቴንሻል ኢንዴክስ ባሪስ አር እንትን ሀይቆች ላይ የሚመረተው የአሳ ምርት ከወቅት ወቅት ከጊዜ ጊዜ ምን ይላል ይለያያል ነው። እሺ ከረንትሊ ሌክ ጣና ሌድስ ዘ ፖቴንሻል ባይ ኤስቲሜትድ 8000 to 10000 ቶንስ ፐር ይር። እንግዲህ በአሁኑ ሰዓት የጣና ሀይቅ ላይ ከ8000 እስከ 10000 ቶን በየአመቱ ምን ይመረታል አሳ ይመረታል ማለት ነው። ወደ ከስምንት ሚሊዮን እስከ ስንት ማለት ነው? ከስምንት ሚሊዮን ኪሎ ግራም እስከ 10 ሚሊዮን ሞስት ፕሮባብሊ ማለት ነው። እስከ 10 ሚሊዮን ቶን ማለት ኪሎ ግራም አሳ በየአመቱ ምን ይላል ይመረታል። የት ነው አሳ እንትን ይቅርታ፣ ጣና ሀይቅ ላይ ማለት ነው። እሺ ቁጥሮቹን ሁሉ ባትረሱ ጥሩ ነው፣ ያዟቸው። ምክንያቱም ፈተና ላይ ምናምን እንዳለ ነው ዳይሬክት ኮፒ ፔስት አድርጎ የሚያመጡ መልቲፕል ቾይስ ላይ ምናምን ማለት ነው። ፊሽ ፕሮዳክሽን ፍሮም ሌክ ጫሙ። አሁን ደግሞ ፊሽ ፕሮዳክሽን ፍሮም ሌክ ጫሙ። አሁን ጫሙ ሀይቅ ላይ የሚመረተውን የአሳ ምርት ስናይ ደግሞ ኢዝ ኤስቲሜትድ አት 4500 ቶንስ ፐር ይር በየአመቱ ከ45000 ማለት ከ4500 ቶን በላይ
አሳ ይመረታል የት ላይ ጫሙ ሃይቅ ላይ ማለት ነው እሺ however more than 60% of fish supplies are coming from ethiopian main rift valley lake እንግዲህ ይሄ የኢትዮጵያ ሪፍት ቫሊው አካባቢ በጣም ሪሶርስ ፉል የሆነ አካባቢ ነው ማለት ነው በዚህ አይነት ቀደም ምን ብለን ነበር እዚህ ጋር አሱ ካየን ምን ብለን ነበር ቀደም 60%ቱን የኢትዮጵያ ውስጥ ያለውን እንግዲህ ኢትዮጵያ በአመት ውስጥ ኤስቲሜት የተደረገው ምን አለ የመስኖ ስራ ነበርአል 5.3 ሚሊየን ሄክታር መሬትን በየአመቱ በመስኖ ተሸፈናለች ብለን ነበር ብዙ ችግሮች እንደቋቋመ ይሄም ቢሆን ወገን 60%ቱን የመስኖ ስራ የሚሸፍነው ሪፍት ቫሊ ድሬኔጅ ሲስተም ነው ብለን ነበር አሁን ደግሞ መጣንና ምንድነው ያ ሳምርቱን ራሱ ስናይ some of the lakes however more than 60% of the fish supplies are coming from ethiopian main rift valley lakes ስለዚህ ኢትዮጵያ ውስጥ ከሚመረ 30.5 ሳውዘንድ ስቶን በየአመቱ ይመረታል ካለ ከዚህ ውስጥ 60% የሚሆነው 60% የሚሸፈነው የታካቢ ነው ማለት ነው በሜን ሪፍት ቫሊ ሌክ አካባቢ ነው ማለት ነው ስለዚህ ይሄን ወያ ማለት በሪፍት ቫሊ ድሬኔጅ ሲስተም ነው ማለት ነው ስለዚህ እነዚህ ኮንሰፕቶች እንዳትረሱ ለማለት ነው however some of the lakes are currently treated by sedimentation invasive species water hyacinths and over exploitation and expansion of investment around lakes ina ስለዚህ ነገር ግን በተለያየ ምክንያት ግን አሁን ምን ይያሉ ነው treated ማለት እንትኖች እየጠፉ ነው ሃይቆች እየጠፉ ነው እንደገና ደግሞ የብዛ ህይወት ራሱ invasive species የተለያዩ ብዛ ውሃ ውስጥ የሚኖሩ ብዛ ህይወቶች ለምሳሌ አሳ ምናምን ራሱ ምን ይያሉ ነው እየጠፉ ነው ምክንያቱም በተለያየ ኬዝ ምክንያት ለምሳሌ እንበልና ሃይቁን ማንከባከበው ከሆነ ወደ ሃይቁ ውሃም ይገባ ከሆነ ውሃው የተለያየ አፈር ይዞ ከከፍተኛ ቦታ አፈር ይዞ መጥቶ ምን ያደርግልብናል ሃይቁ ላይ የደለል ክምችት በማሳደር ከጊዜ ወደ ጊዜ አፈሩ ሰድመንት እያደረገ እየሰረገ ይደና ሃይቁ ኦልሞስት ወደ መጥፋት ደረጃ ሊቃረብ ይደርሳል ማለት ስለዚህ በራሳችን ድክመት ምንድን ልናጣ ነው ያሳ ምርት ልናጣ ነው ሌላም ሌላም ለመዝናኛ ምን ተጠቀመው ነው እናጣለም ኦቨር ኤክስፕሎይቴሽን ኤንድ ኤክስፓንሽን ኦፍ ኢንቨስትመንትስ አራውንድ ሌክስ እንደገና ደግሞ በከፍተኛ ሁኔታ ምን አለ ሃይቆች አካባቢ ምን አለ ኢንቨስትመንት ይካሄዳል የተለያዩ ስራዎች ምናምን ምን ይላል ይስፋፋሉ እሺ ፊሽንግ ኤንድ ሪክሬሽን አሁን ስላልጨረስ ነው ፊሽንግ ኤንድ ሪክሬሽን ዜር አር ቫራይቲ ኦፍ ፊሽ በርድስ ኤንድ አዘር አኳቲክ ላይፍ ፎርምስ ኢን ዘ ሌክስ ይህ በጣም ቀላል የሆነ ኮንሰፕት ስለሆነ በሃይቆች አካባቢ የሚኖሩ የብዝሃ ህይወት አይነቶች ምንላቸው ለምሳሌ አሳ ሊኖር ይችላል በርድ የተለያዩ አዋፋት ሊኖር ይችላል አኳቲክ ላይፍስ ሊኖር ይችላል በቃ አኳቲክ ላይፍ ማለት በጣም ብዙ በውሃ ውስጥ ህይወታቸው ውሃ ላይ የተመሰረተ ምንድነው ብዝሃ ህይወት ወይም ኦርጋኒዝምስ ምንላቸው በውሃ ውስጥ ሊኖሩ ይችላሉ ማለት this and the scenic beauty of the lakes and the water spring around zamira እንደገና አሁን ከጠራናቸው በተጨማሪ ሌላ ምን አለ scenic beauty or beauty of the lakes and hot springs around the zam ስለዚህ እንደገና ደግሞ ይሄ hot spring ማለት ምንድነው ፍልሃ ምናምን ምን ነው ራሱ በሃይቆች አካባቢ አንዳንድ most probably ሊገኝ ይችላል እሺ the spectacular river gorges and the most impressive waterfalls make ethiopian rivers and lakes important recreational and tourist attractions ይላል እንግዲህ መጀም አሁን ሃይድሮ ኤሌክትሪክ ፓወርን ለማመንጨት የመስኖ ስራ ለመስራት ትራንስፖርቴሽንን ለማከናወን እንግዲህ ወንዞች ያስቸግራ እንትን ያላቸው ተፈጥሯዊ ሁኔታ አስቸጋሪ ነበር ይገድባል ብለን ነበር ግን ደግሞ በሌላ ጎኑ ስናየው ደግሞ ምን አለ ጥቅም አለ ለምሳሌ ምን ለምሳሌ ለምን ጥቅም ለሪክሬሽናል ቫልዩ አለው በጣም ለምሳሌ ሃይቆች አካባቢ ሃይቆች ምንም ጥያቄ የለውም ያው ያኔ አክል ቀድም የጠቀስናቸው ነገሮች ተጽኖ ሊያሳድሩባቸው የተወዘነ እንትን ተጽኖአቸው ሪር ነው ግን ወንዞች ጋር ግን ብንሄድ ለምሳሌ ፏፏቴ ያለበት ወንዝ አካባቢ አሁን ጢስ አባይ ፏፏቴ ሲባል ሰምታችሁም ታውቁ ሊሆን ልትኖሩት ይችላላችሁ የጎበኛችሁትም ልትኖሩት ይችላላችሁ ስለዚህ ጢስ አባይ ፏፏቴ ላይ አሁን ኢትዮጵያ ውስጥ ብቻም ሳይሆን ከሌላው የዓለም ሀገራት እየመጣ ሰው ምን ይላል ይጎበኛል በዛን ሰዓት ደግሞ ምን አለ ሀገሪቱ ኢንቨስትመንት ታገኛለች ነው የተለያዩ ገቢዎችን ታገኛለች እንደገና ደግሞ እዛው ጭስ አባይ አካባቢ የሚኖር ሰዎችም
የገቢ ምንጫቸው እንደ አንድ የገቢ ምንጭ ሊጠቀሙበት ይችላሉ ማለት ነው። ለምሳሌ እንደ ቶር ሆነው ሊያገለግሉ ይችላሉ። እንደገና ደግሞ የተለያዩ ምግቦችን ለቱሪስቶች እያዘጋጁ እዛው አካባቢ ቁጭ ብለው በመሸጥ እንደ ገቢ ምንጭ ሊጠቀሙበት ይችላሉ። ስለዚህ አሁን እዚህ ጋር በሁለት ወገን ልናየው ነው ማለት ነው። እሺ ልድገመው። ዘ ስፔክታኩላር ሪቨር ጎርጅስ ኤንድ ዘ ሞስት ኢምፕረሲቭ ዋተርፎል። ዘ ሞስት ኢምፕረሲቭ ዋተርፎል ማለት በጣም ጉልበት ያለው ከከፍተኛ ቦታ የሚወርድ ፏፏቴ ማለት ነው። እሺ ሜክ ኢትዮጵያን ሪቨርስ ኤንድ ሌክስ ኢምፖርታንት ሪክሬሽናል ኤንድ ቱሪስት አትራክሽንስ አስ ዘይ አር ዘ ናቹራል ሀቢት ኦፍ ኤ ቫራይቲ ኦፍ ዋይልድ ላይፍ ኤንድ ሰም ኦፍ ዊች አር ኦንሊ ኢንደሚክ ቱ ኢትዮጵያ። አሁን እንግዲህ ወንዞች እና ሀይቆች ምንድን ነው የተለያዩ ተፈጥሯዊ እንትኖች እዛ አካላት እንዲኖሩበት ምክንያት ይሆናሉ። ስለዚህ ዋይልድ ላይፍ ማለት ምንድን ነው? በቃ ብዝሃ ህይወት በቃ ሁልጊዜም ኑሯቸውን ከሰው ንክኪ ውጭ ወይም ከሰው አጠገብ ውጭ ያደረጉ ለምሳሌ አዋፋትን ልጠቅሱ ትችላላችሁ። ለምሳሌ ፊሽ፣ ሌላም ሌላም እንስሳትን ልንጠቅስ እንችላለን ማለት። ስለዚህ እነዚህ ኑሯቸው የት ነው? በወንዞች እና በሀይቆች አካባቢ ነው። ስለዚህ እንደገናም እንዲሁም የተወሰኑት ምንድናቸው? ኢትዮጵያ ውስጥ ብቻ የሚኖሩ ሊሆኑ ይችላሉ ነው። ዜር ቫሊዩ ፎር ሳይንቲፊክ ፐርፐስ ኢዝ ኢመንስ ይላል። ስለዚህ ለሳይንስ ጥናት ያላቸው ጥቅምም ራሱ ምንድነው በጣም ከፍተኛ ነው። ለምን እንግዲህ አሁን ኢንደሚክ ናቸው፣ ኢትዮጵያ ውስጥ ብቻ ይኖራሉ ከተባለ እንግዲህ ምንድነው ግዴታ ስለ ኢትዮጵያ ውስጥ ለምን እንዴት ነው ኢትዮጵያ ውስጥ ብቻ እነዚህ አዋፋት ሊሆን ይችላል። ሌሎችም እናንተ የምታውቋቸው በዚህ በፊት የተማራችኋቸው የተለያዩ የእንትኖች እንስሳት እንዲጠቅሱ ትችላላችሁ። እነሱ ኢትዮጵያ ውስጥ ብቻ እንዴት ሊኖሩ ቻሉ? ምክንያቱም ምንድን ነው ዋት ዘ ሪዝን የሚለውን ለማጥናት ምንድን ነው በጣም ምንድን ነው በሰፊው ሰፊ ጥናት ሊያስፈልገው ይችላል ነው። ዜር ቫሊዩ ፎር ሳይንቲፊክ ፐርፐዚስ ኢመንስ የሚለው ለዛ ነው። እሺ ስለዚህ በዚህ እንጨርሳለን። ቻፕተሩን ጨረስን። ምንድን ነው የምናደርገው? ስለዚህ ቻፕተር ፎር አለቀ። አሁን ቀጥታ ቻፕተር ፋይቭ ላይ እንገናኛለን ማለት ነው። ስለዚህ በቻፕተር ፎር ፓርት ዋን ቱ ስሪ እና ፎር ቪዲዮዎቹን ሰርቻለሁ። ስለዚህ ቪዲዮዎቹን በተከታታይ ለማየት ሞክሩ። ፕላይሊስት ላይ አስቀምጣችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ከተመቻችሁ እንደተለመደው ሳብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ ይሁኑ እላለሁ። እንዲሁም የተለያየ ሀሳብና አስተያየት ካላችሁ ይሄ ቀነስ ይሄ ጨመር የምትሉት ነገር ካላችሁ ደግሞ ኮመንት ሴክሽን ላይ አስቀምጡልኝ። እንዲሁም በአሁን ቻፕተር ፎርን ጨርሰናል። ቻፕተር ስሪ እና ፎርን ለፋይናል ኤግዛማችሁ የሚያገለግሉ የተለያዩ ጥያቄዎችን እያዘጋጀው ነው። እነሱንም በተለያዩ ቪዲዮዎች እሰራላችኋለሁ አጠር አጠር እያደረኩ ሁሉንም ቻፕተሮች እንዲህ እየጨረስን እስከ መጨረሻው ድረስ ጥያቄዎችን ለመስራት እንሞክራለን ማለት ነው። ስለዚህ ለነበረን ጊዜ አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ። ቻው። በስኬት እንገናኛለን።